ባለፉት አምስት ዓመታት የሀገሪቱ የድህነት መጠን ከ38 ጥ በመቶ ወደ 296 በመቶ መቀነሱን የገንዘብና ኢኮኖሚ ልማት ሚኒስቴር አስታወቀ ድህነትን በመቀነሱ ረገድ በከተሞች የተሻለ ውጤት ተመዝግቧል የዓለም ባንክ በበኩሉ ውጤቱ ኢትዮጵያ የምት የልማት ግቦች እንደምታሳካ ያመላክታል ነው ያለው ምስክር ተስፋዬ ዝርዝር አለው የገንዘብና ኢኮኖሚ ልማት ሚኒስቴር ድህነትን ለመቀነስ በመደረግ ላይ ያሉ እንቅስቃሴዎችን የሚገመግም የ 11 ጥናት አካሂደዋል ጥናቱ የተካሄደው ከሞላ ጎደል በሁሉም የገጠርና የከተማ አካባቢዎች 28 በሚጠጉ ናሙና አባወራዎች ላይ ነው ትንተና ጥናቱ ቅድመ ማጠናቀቂያ ሪፖርት እንደሚለው ባለፉት አምስት ዓመታት በአጠቃላይ ስር የሰደደ ድህነት መጠን ከ 387 ነጥ በመቶ ወደ 296 በመቶ ወርደዋል ከዚህ ውስጥም የከተማው የድህነት መጠን ከ351 በመቶ ወደ 257 በመቶ ሲወርድ የገጠር የድህነት መጠን ደግሞ ከ393 በመቶ ወደ 304 በመቶ ቀንሰዋል በአጠቃላይ የቀነሰውም የድህነት መጠንም በህዝብ ቁጥር ሲተመን በድህነት ውስጥ ይኖር የነበረው 27 ሚሊዮን የህዝብ ቁጥር ወደ 25 ሚሊየን መውረዱን ያሳያል የሪፖርቱ ትንታኔ እንደሚለው ባለፉት አምስት ዓመታት ድህነትን ለመቀነስ በከተሞች የተሻለ ውጤት ተመዝግበዋል የጥናቱ አማካሪና በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ጣሰው ወልደሃና እንደሚለውት መንግስት በከተሞች ያለውን የኑሮ ድህነት ለመቀነስ የወሰዳቸው እርምጃዎች ለበርካታ ወጣቶች የስራ ድል መፈጠሩ የከተማ ውጤት የተሻለ እንዲሆን አስችሎታል ችግር ሲኖር ምግብ ሳብስዳይዝ ይደረጋል ትዝለኛል በቅርብ ጊዜያት ባለፉት አምስት ዓመታት መንግስት በአምስት መቶ ብር አስመጥቶ በሶስት መቶ ብር ሲሸጥ ነበረ ያ እንግዲህ ድሃውን ነው የሚጠቅመው ና እንደዚህ አይነት ፕሮግራሞች ድሃውን ህብረተሰብ ይጠቅማሉ ተጨማሪም ደግሞ እነዚህ አነስተኛና ጥቃቅን ኢንዱስትሪ እንዲጎለብት ብድር ይሰጣል ሳፖርት ይሰጣል ትሬኒንግ ስልጠና ይሰጣል ያም ደግሞ የራሱ የሆነ ከፍተኛ ተጽዕኖ አለሁ የሀብት ክፍፍልንም በተመለከተ ከ0.3 ወደ 0.29 ወርደዋል በምጣኔ ሀብት ደንብ መሰረት የሀብት ክፍፍል መጠን ወደ 0 በተጠጋ ቁጥር ፍትሐዊ መሆኑን የሚያሳይ ሲሆን ወደ አንድ ከፍ ባለ ቁጥር ደግሞ መዛባቱን ያመለክታል ወደፊትም ሊኖሩ ከሚችሉት ሰፊ ስራዎች አንጻር ድህነት ለመቀነስ የሚደረገውም እንቅስቃሴ የበለጠ ፈተናዎች ሊገጥሙት ይችላሉ ብለዋል ተባባሪ ፕሮፌሰሩ ድህነትን መቀነስ ይቻላል ግን ማጥፋት ግን አይቻልም የበለጸ ሀገሮችም አላጠፉትም በተለይ የቅነስ ክሄደህ የመጨረሻዎቹ አምስት ፐርሰንትና አስር ፐርሰንት ልታጠፋቸው ሙላትችል ትችላለህ እና በተቻለ መጠን እንግዲህ የዛን ጊዜ ዴፊኔሽናችን እንለይ ና አሁን አንድ ሰው ሁለት ሁለት መቶ ኪሎ ካሎሪ በልቶ መሄድ ከቻለ መንቀሳቀስ ና ትንሽ ለመስራት ካሎሪ ማግኘት ከቻለ ዳህ አደለም እያል ነው ወደፊት ግን የድህነት ዴፊኔሽናችን ም ይለያል ምክንያቱም ስታንዳርዳችን ም ይለያል የአለም ባንክ በበኩሉ የተገኘው ውጤት ለኢትዮጵያውያን መልካም ዜና መሆኑን አስታውቋል። Uh, ውጤት ለኢትዮጵያ መልካም ዜና ነው ኢኮኖሚ በፍጥነት እያደገም ስለመሆኑ ተመልክተናል የኢትዮጵያ መንግስት በተለይ በከተሞች ያለው ስር የሰደደ ድህነት ለመቀነስ ውጤታማ ስራዎችን አከናውኗል ሀገሪቱ ከመካከለኛ ገቢ ካላቸው ሀገራት ተርታ እስክትሰለፍ ድረስ የመንግስት አቅጣጫ ድህነትን በመቀነስ ርብርብ ላይ ብቻ መጠናከር እንደሚኖርበት እምነታችን ነው አሁን ዋናው ስራ ድህነትን ማሸነፍ ነው የተገኘው ውጤትም የመታመቱን የልማት ግቦች እንደሚሳኩ አመላካች ነው የአመት አመቱ የልማት ግቦች ውጤቶች እንደሚያሳዩት ባለፉት አስር አመታት ኢትዮጵያ በዘርፍ ውጤታማ ስራዎችን ማከናወኗ ነው ቢሆንም ግን አንድ ነገር ማመን አለብን ኢትዮጵያ ስራውን የጀመረችው በጣም ዝቅተኛ ከሆነ ደረጃ ነው እድገቱ ፈጣን ነው ቢሆንም ግን ደረጃ አሁንም ቢሆን አነስተኛ ነው በኢትዮጵያ ደረጃ ካሉት ሀገራት ጋር ሲወዳደር ግን እድገቱ የምት አመቱን የልማት ግቦች ማሳካት የሚችል እንደሆነ የአለም ባንክ እምነት ነው በክልሎች ደረጃ የድህነት መጠን በሀረሪ ክልል 11 በመቶ ብቻ በመሆኑ ዝቅተኛ የድህነት መጠን ተብሎ ተመዝግበዋል ከሐረሪ በመቀጠልም አዲስ አበባና ድሬዳዋ 281 በመቶ ና 283 በመቶ ላይ በመቀመጥ የሁለተኛና የሦስተኛ ደረጃን ይዘዋል